ቴዲ አፍሮ በትራምፕ ንግግር ምን ተሰማ? ዶክተር አብይ ትራምፕ በጠራው ድርድር ስብሰባ ላይ አልተገኙት? ለምን ይመስላል? ስለዚህ መፍትሄው ግድቡ መምታት ነው ይላል። ኢትዮጵያ ኋላ ቀር ሀገር ናት ለሚሉ ሰዎች ምን ትላለህ? የመጪው ዘመን ፊት ናት መሪ ዛሬ አለብ ይላት ዋናገሪ በዚሁ ከቀጠለም በአጭር ጊዜ ለውጥ ይመጣል ማለት ነው። ቅርብ ነው አይረቅም የኢትዮጵያ ትንሳኤ። እሺ ዘረኝነቱስ? ሲጋ ደግሞ ሌላ ትኩሳት። ይህን ስታይ በኢትዮጵያ ተስፋ አትቆርጥም? እናት እኮ ናት ተስፋ አትቆርጥም በሷ። በመጨረሻ የኢትዮጵያን ህዝብ ምን ማለት ትፈልጋለህ? ሸራስብበት በሰጠህ ልቤ አይዞህ። ሃይ ሃይ ማርናይቅ ይቻላል? በጣም ቆንጆ ነሽ። ታንክ ዩ። ስለተመቸሽ ስጦታ አብሰጥሽስ ምን ብሰጥሽ ነው ደስ የሚልሽ? አትፍሪ ንገሪ። መኪና ነው? መኪናማ መግዣ የለኝም። ባይሆን ጆሮ ጌጥ ግዛልሽ። ያስቃል እንዴ? just kidding። ለምዶ በአማርኛ ማታውሪኝ ነው? በቋንቋሽ ታፍሪያለሽ። ኢትዮጵያዊነት ላንቺ ምንድነው? የባህል ጭፈራ ላይስ እንዴት ነሽ? ስላወኩሽ በጣም ደስ ብሎኛል። አንቺስ? I like you. Let's be friends. High five if you want a friend. መቼ ይመችሻል? መቼ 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 ማታ ማታ አትቅርብኝ ማታ ማታ ኃይሌ ገብረስላሴ። አቤት አቤት። የሆቴል ለሙሉ ገቢ ለአባይ ግድብ ልሰጥ ነው አይደል? ማን ነው ያለው? አንተ ነህ? አላውቅም። ምን ነው አሰጥም? ለማን ብዬ ለሀገር እስት ነው ለሀገሬ ነው ምሮጦ ተሌለ ያኔና ይሄ ሌላ ነው። ስለዚህ ሀገርም በጉልበት ብቻ ነው የምታገዛ ማለት ነው? ያ ማልቀኔ። ኃይሌ ብር ስጠየቅ ምንድን ነው የሚሰማ? ቁጭ ብለው ተስፋ ለሚያደርጉ ሰዎች ምን ትመክራለህ? ስራ ስራ ልፋ ልፋ ጥረ ግረ ብላ። እኔም ቁጭ የተስፋ ከማድረግ አንድ ነገር አድርግልኝ። ለስራ መጀመሪያ የሚሆን ብር አበድረኝ። ይሰማኛል ኃይሌ። ሄሎ ሄሎ ሄሎ። የደወሉላቸው ደንበኛ ቴሌፎን ለጊዜው ጥሪ አይቀበልም። ነዋይ ጊዜን ስለሰጠኝ አመሰግናለሁ። በዚሁ አጋጣሚ በጣም ነው ወድ የማከብር። አመሰግናለሁ። ስለ አይዳ ትንሽ እናውራ። አይዳ ምን አይነት ሴት ናት? ደግሮ ልበቀና። የምትወድላትስ ባህሪ? አዛኝ ሰው ናት የምትሳሳ። እዚህ ሀገር ላይ ሌላ ትዳር ለመመስረት ያስፈለገ ለምንድን ነው? የሩቅ ለሩቅ ፍቅር እንዴት ነው? ይጎዳል ያመናል። በሁለቱ ሚስቶች ተወዳጅ ያደረገኝ ባህሪ የምትለው ምንድን ነው? አልዋሽ ምን ያልዋሽ። ለአይዳ በመጫሻ ማስተላለፍ የምፈልገው መልዕክት ብድር መላሽ ያርገኝ። አመሰግናለሁ። ፈጣሪ ረጅም እድሜና ጤና ይስጥ። አሜን አሜን አሜን። ኪልዶ ምን ነው ጠፋ? አገኘ የነስን በጋግ እውነት ነው ልታገባ ነው የተባለው? ላገባ ነው። በቃ ቆረጥክ? እሷ እኮ ዘዋሪ ነች ይባላል። ዞራ ዞራ የኔ ናት ዞራ ዞራ። በጣም ነው የምትወዳት ማለት ነው? ብሶብኛል ዛሬ ደሞ ደሞ ከሙዚ ይሻልኛል ያለች ነው። ምን ትላለች? ይሻልሻል። እኔ አሪፍ የቤ ልጅ ላጣብስ። አታሳዩም የኔ ከሷ ሌላ። ዲጄ ካሊድ ዜማን ሰርቋል ይባላል። እውነት ነው? ስማም አዎ ሌባ ነው። በእንግሊዘኛ ቅስሙን የሚሰብር ነገር ነው የተናገርከው። ምንድን ነው ያልከው? መቀሌም ሆነ አዋሳ ሁለቱም ለአንተ ሀገር ነው አይደል? አዎኔ አዎኔ ሁሉም ነው ሀገር።
ግብጽ ደግሞ ያባይን ግድም መታለው ያለች ኢትዮጵያ ላንተ ዶክተር አብይ ትራምፕ ምን አይነት ሰው ይመስላል? ዱርዬ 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 ብቻ ሳይሆን አጭበርባሪም ነው ይባላል። አዎ ለባ ነው። ግብጽ ደግሞ በአለም አደባባይ ኢትዮጵያ ግድቡ መገደብ ታቁም ያለች ነው ምን ትላለህ? ትራምፕ ደግሞ መፍትሄው ግድቡ ማፈንዳት ነው ይላል። የአባይ ግድብ ማለት ላንተ ማልደራደርባቸው ባህር ባህል አሜሪካ ሁሌ ምን እኔ ትልቅ ትላለች። ትልቅ ፈጣሪ ነው ትልቅ ለዘላለም። በመጨረሻ አቢ ትራምፕ ምን ማለት ትፈልጋለህ? ከሰማ ንገረው መከረው ምን ልበለው? አልወድም ያመኛል ክፉ አመላ አለብኝ ሀገሬና ርስቴን አሻግረው ሲያዩብኝ። ትራምፕ አቤት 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 ያማል እንዴ? ብሶብኛን ዛሬ ደሞ ከትላንትናው። ቆይ ከግብጽ ጋር ምን ቢኖራችሁ ነው እንዲምታሽቀብጠው? ምንም ሳይኖር በማዶ ምንም ሳይኖር በማዶ። ጠቅላይ ሚኒስትሩ ምን ብሎ ነው የግብጽ በሞትክ ማንነው ማንነው አንተነዋ ስለ አባይ ምን እንደምትታቋል? ታረካ ለውክ ለምን ዝም አትልም? እንጃ እንጃ ምን እንጃልኝ። ቆይ ፍላጎት ግድቡ እንዲፈርስ ነው እንዴ? እሱ ነው ፈልገው እሱ ስትገረፍ ታወራዋለ። ጂጂ አቤት ለምንድን ነው ምግብ አልበላም ያልሽ? ልቦኛ ተንካላየ አልበላ። አራበሽም ማለት ነው? የራበኝ ፍቅር ነው የራበኝ ፍቅር። ፉቴ ልኬልሽልህ አታየውም እንዴ? ሳላየው አላድርም አልነጋም ለሊቱ። ይህን ያልከናፈኩሽ ለምን አመጪ? መጣሁ ፍለጋ ማሸቀውን ከመሸ ለምን ወጣሁ ካንተ ላደር ምን እስቲ ስሞት ለስቀበር አንተ ልጅ ዛሬን ከሄደ ከዛስ ጓደኛዬ ቤትም ቤት ብዙ ከኔ የተሻሉ ወንዶች እኮ አሉ። እንዴት ብዬ ላወዳድር ከዚህ ሁሉ ኮሳሳ? ከእኛ በምን ይሻላል ብለው ቢጠይቁሽስ? ይጠይቁኝ ሙንገራቸው ጀግንነትክ የኔ አንበሳ የኔ አንበሳ የኔ አንበሳ። ስማ ዘር ምንድን ነው? ከየት ነህ አትበሉኝ ዘሬን አትጠይቁኝ። ደቡብ ምስራቅ መሬት ሊወስድብ ነው። ሰሜንም ደቡብም ምስራቅ ምዕራቤ ነው ፍቅሬን ለማደፍረስ ባለንዳ ሞክረው። ተዋ ምዕራብና ምስራቅ ተዋጉ። ቀላል ነው። ትውልዱን በብሔርና በሃይማኖት ለያዩዋሉ። ማን ነው የሚለየው የሚለየው ይህም ትውልድ ፍምሳት ነው። ዴ እኔ እኮ ያንተን ዘር አይደለም የነካሁት። ወገኔ ወገኔ ሲከፋው አሁን ተነካው። እና ብሔር የለኝም ልትል ነው? መታወቂያ መጠሪያዬ እናት ኢትዮጵያዬ። በቃ ትበታተኑ እናት ልጆች ነን መስመር አይለየን።